አንቺ ቤት ነሽ አይደል ጀሚል ዛሬ ስራ አትጂም አይደል እሱ ማለት አንተ ብትሄድ ይሻላል አይ እኔ እዚህ ያለው አትጨነቅ ይሁን አዲስ ነገር ካለ አሳውቃለሁ እሺ እሺ እኔ ማድረገው ጥቅም የለው ኒሃል ነኝ ኒሃል ወደ ቤት መመለስ አለብኝ መጥቼ በጣም ይቅርታ ለምንድን ነው የማትወጪኝ? ምን እኔ ያስጠላሽ? ይሄ ሁሉም ለምንድን ነው? እኔ ሀብታም እኮ ነኝ። ጥሩ ሰው ነኝ። ለሰውም አዛኝ ነኝ። አባትሽን ከትልቅ ኪሳራ ነው ያዳንኩ። በእኔ ባይሆን ኖሮ ሰዎቹ ይገሉት ነበር። እድሜ ለኔ አሁንም በህይወት አለ። አሁን በህይወት ያለው እኔ ስላለሁ ነው። አንቺም ዋጋዬን ማወቅ አለብሽ። ይህን ሁሉ ያደረግኩት አንቺን ደስተኛ ለማድረግ ብዬ ነው። ግን አንቺ በዛ ሰው ሁሉ አሳፈርሽ። ግን ቢያምም ችግር የለም። አሁን አንቺ አለሽ። አየሽ አይደል ሁሉንም ረሳዋቸው። ግን ከዚህ በኋላ እኔ ችክ ማለት አልፈልግም።